ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛው ክፍል እንሆ። የዛሬ 72 ዓመት ዳግላስ C-47 በተባለው አውሮፕላን የመክፈቻ በረራውን ከአዲስ አበባ ተነስቶ በአስመራ በኩል አድርጎ ወደ ካይሮ በመጓዝ ስራ የጀመረው የኢትዮጵያ አየር መንገድ ዛሬ በተለያዩ አህጉሮች ከ120 በላይ የበረራ መዳረሻዎች፣ 111 ዘመናዊ አውሮፕላኖች፣ 16000 ያህል ሰራተኞችን እንዲሁም በሚያጉዞ መንገደኛ ብዛት ከአፍሪካ ትልቁና ቀዳሚው አየር መንገድ ተብሏል። የዛሬ እንግዳችን ይህን የአየር መንገዱን የእድገት ጉዞ በሁለት ይከፍሉታል። የመጀመሪያው የ60 ዓመታት በተለይ ነጻ እየወጡ ላሉ የአፍሪካ ሀገሮች የተበረከተ አፍሪካዊ አገልግሎት የተሰጠበት ወቅት ሲሆን፣ ሁለተኛው የ10 ዓመታት የፈጣን እድገት እቅዱን የተለመበትና እመርታ ያሳየበት ይላሉ። እንግዳችን ከ34 ዓመታት በፊት ከተራ ሰራተኛነት አንስተው በተለያዩ የሥራ ርከኖች አልፈው ዛሬ ድርጅቱን በዋና ሥራ አስፈጻሚነት መምራት ከጀመሩ 8 ዓመታት አሳልፈዋል። አየር መንገዱ ሕይወቴ ነው የሚሉት የዛሬ እንግዳችን አቶ ተወልደ ገብረ ማርያም በአገር ውስጥ በረራ ወቅት አውቶቡስ ላይ እንደተለመደው መንገደኛ ተሰልፎ አውሮፕላን ላይ ትኬት ቆርጦ ገንዘብ ተቀብሎ ከማሳፈር አንስተው በተለያዩ የሥራ መስኮች ሰርተዋል። ይህ ሁሉ ገባ አስተዋጽኦአቸው እሳቸው እንደሚሉት አሁን ላሉበት የመሪነት ሥራ ረድቷቸዋል። በሌላ በኩልም በዚህ የተነሳ አብሯቸው የሚሰሩ ባለሙያዎች ተወልደን መሸወድ አይቻልም ይሏቸዋል። በመልካምም በክፉም ሲያነሷቸው አስተያየታቸው መረር የሚሉትም አመራራቸው ወታደራዊ ነው ይላሉ። እሳቸው ለዚህ መልስ አላቸው። የተሰማራንበት የአገልግሎት መስክ የሰው ሕይወት ይዞ ነውና ከፍተኛ ጥንቃቄ ይፈልጋል የሚል። አቶ ተወልደ የመጀመሪያ ዲግሪ በኢኮኖሚክስና ሁለተኛውን በቢዝነስ አድሚኒስትሬሽን አግኝተዋል። በኢንዱስትሪው ውስጥ ላበረከቱት ማስተዋጽኦ የተለያዩ ሽልማቶችን አግኝተዋል። The African CEO of the Year በ2012 The Best African Business Leader የተሰኙ ጥቂቶቹ ናቸው። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የተከበራችሁ አድማጮቻችን የኢትዮጵያ አየር መንገድን ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምን ስለ አየር መንገዱና ስለ ራሳቸው እንዲያጫውቱን በሸገር ስቱዲዮ ጋብዘናቸዋል። ከርሳቸው ጋርም በጨዋታ አብራችሁ እንድትጓዙ በአክብሮት ጋብዘናቸዋል። ክብራችን አፍራሚገናኞቻችን ስታራላንስ አባልሆ ነው። በኢትዮጵያ አየር መንገድ በአውሮፕላን ዋና አብራሪ በካፕቴን አምሳልና በተቀሩት የስራ ባልደረቦች ስም በኢትዮጵያ አየር መንገድ ለመብረር እንኳን ደህና መጣችሁ እንላለን። አቶ ተወልደ፣ አንዳንድ ሰዎች ምን ይላሉ? የኢትዮጵያ አየር መንገድ እንደዚህ ፈጥኖ ከማደጉ ጋራ ከሌሎች ድርጅታዊ እድገቶች ጋር ስላልተጣጣመ እንግዲህ የሰው ኃይሉንም በሚል ነው ተደናቅፎ በራሱ ችግር እንዳይሰናከል ወይንም ውድቀት እንዳይከተለው ብለው ይሰጋሉ። ለዚህ ዝግጅት አለ ምክንያቱም ከታቀደለት በፊት 25 በፊት የአመታዊ ገቢው ግቡን መጥቷል ይመስለኛል። የአውሮፕላኖቹ ቁጥር እንደዚሁ ለምሳሌ አሁን በአፍሪካ 4 ማዕዘን 4 ሀብ ይኖረናል የሚል ቅድ ነበረው። እሱም ተሳክቷል። ስለዚህ ይሄ ፍጥነት ተሰናክሎ ይወድቃል የሚል ፍራቻ አለ። ምክንያቱም ኢንዱስትሪ ውስጥ ያሉ የኤርላይን ድርጅቶች ብዙ ችግር ስለሚደርስባቸው እኛን ከዛ ኢሚዩን የሚያደርገን ወይንም የኢትዮጵያ አየር መንገድን ከዛ ነጻ የሚያደርገው ነገር ምንድን ነው የሚሉ ጥያቄዎች ስላሉ እሱ ላይ ሀሳብ ይስጡበት። አንዴ ጥሩ ስጋት ነው። ምክንያቱም ስጋቱ ውስጥም እኛም ጋር ያለ ስጋት ነው። እንግዲህ ያው ቢዝነስ ሁላችንም እንደምናውቀው ሪስክ አለው። ሪስክ ነው እየወሰድን ያለ ነው። እስካሁን ሪስክ እየወሰድን ነው የመጣ ነው። 787 ድሪም ላይነር አውሮፕላን 120 ሚሊዮን ዶላር አውጥተን ሰንጋዛላንድ አውሮፕላን ገበያ ይኖራል የሚል ትንበያ ነው። ያ ገበያ ላይኖር ይችላል። ሶ ሪስክ አለው። ኢንፍራስትራክቸሮች የምንሰራቸው መሰረተ ልማቶች ያው ገበያ ይኖራል፣ እድገት ይኖራል ብለን ነው። ነገር ግን ያልተሳካላቸው አገሮች አሉ። አስታውሳለሁ ካናዳ ሚራቤል የሚባል ሞንትሪያል ውስጥ ትልቅ ኤርፖርት ሩቅ ነው ከከተማ፣ ወደ 4 ቢሊዮን ዶላር አውጥተው ሰርተውት መጨረሻ ላይ
ማንም ሊጠቀምበት አልፈለገም ወደ ቦምባርዲየር አውሮፕላን ማምረቻ ለውጣውታልና እንደሱ አይነት ሪስኮችና ፌለሮች አሉ ኢንዱስትሪ ውስጥ እና ጥንቃቄ ማድረጉ ተገቢ ነው ስጋቱም ተገቢ ነው ኢትዮጵያ አየር መንገድ እንግዲህ ከዚህ ስጋት እንዴት ነው ራሱን በተሻለ ሁኔታ አድርጎ የሚወጣው ወይም ደግሞ ይሄ ስጋት አደናቅፎት እንዳይወድቅ ምን ጥንቃቄ ይደረጋል ብለን በመናይበት ጊዜ ለየት ያለ ከኢንዱስትሪው ባልተለመደ ሁኔታ መንሰራቸው ስራዎች አሉ። በኢንዱስትሪ ውስጥ የተለመደው አካሄድ ምንድነው? ኮር ቢዝነስ ላይ ማተኮር ይባላል። ይሄ ማለት ምን ማለት ነው? አየር መንገድ ከሆነ ሰዎች ማጓጓዝና ጭነት ብቻ ላይ ማተኮር አለበት የሚል አለ። እንዲያውም አሁን የአውሮፓና የአሜሪካ አየር መንገዶች ጭነቱም ላይ ትንሽ አውትሶርስ ያደርጉና መንገደኛው ላይ ያተኩራሉ እና መንገደኛ ማጓጓዝ ብቻና ብቻ ይላሉ። እኛ ይሄንን አልመረጥነውም በቢዝነስ ሞዴላችን ብዙ ጥናት አድርገናል ግን ከአካባቢያችን አንጻር ካለንበት ነባራዊ ሁኔታ ይሄ ያስከደንም እናድርገው እንኳን ብንል አውትሶርስ እናደርግበት ቦታ አናገኝም። ለምሳሌ ኤምአርኦ ጥገና አውትሶርስ እናድርግ ብንል በአካባቢያችን የለም። ምግብ እንደዚሁ ብንል በቂ የለም። እና እንግዲህ አንድ አውሮፕላን ምግብ የሚያዘጋጅ ድርጅት አለ በጣም ትንሽ ነው እሱም ጋር ቻሌንጆች ነበሩን። ነገር ግን ይሄ ስለማይገኝ በራሳችን ልክ ድርጅቱ ሲቋቋም አንዱ እንደ መርህ ተደርጎ የተወሰደው self sufficiency በራስ መቻል የሚለው ስለነበረ እዚ ላይ ብዙ ስራ ሰርተናል። እና የሰው ኃይል ጥረት እንዳያጋጥመን ከአፍሪካ ውስጥ ትልቅ የሚባል በጣም ዘመናዊ አቪዬሽን አካዳሚ መስርተናል። በአመት 4000 ተማሪ ማስተማር ይችላል። ዛሬ 1500 አካባቢ ነው የምንጠቀምበትና አቅም አለን ማስፋፋት እንችላለን ማለት ነው። ሌሎች የአፍሪካ ሀገሮችም ያስተማርንበት ገቢ የምናገኝበት ነው። ሌላው በኤርፖርት በኩል እንደዚህ ኮንስትሬንድ እናንሆን አሁን ኤርፖርቱኛ ጋር መጥቶ የማስፋፋት ፕሮግራም ሁለት ፕሮጀክት ይዘናል። አንዱ ዚው ቦሌ ማስፋፋት ሁለተኛ ደግሞ አዲስ ኤርፖርት መስራት የሚል እቅድ ይዘናል። የደብረዘይት አካባቢ አው እና እነኚህ እንግዲህ ድርጅቱ ሊያጋጥሙት ከሚችሉ ስጋቶች ሪስኩን ሚቲጌት እናደርግባቸው እንትሮች ናቸው። በሰው ኃይል በኩል ያለው ምንድነው? በግልጽ ለመናገር በ2010 ቁጭ ብለን ቪዥን 2025 እናወጣ የሰው ኃይል ፍልሰት በተለይ ደግሞ ወደ መካከለኛው ምስራቅ ወደ ገልፍ አገሮች መሄድ ልናስቆመው ማንችል ክስተት ነው። ምክንያቱም ሰዎች የተሻለ ክፍያ ሲያገኙ የተሻለ የኑሮ ሁኔታ በሚያዩበት ጊዜ መሄዳቸው የማይቀር ነው። ወደ አውሮፓም ወደ አሜሪካም ያው ሁላችንም እንደምናውቀው ነው። አፍሪካ በአጠቃላይ የተጋረጠባት አደጋ አንዱ ይሄ ነው። ምታስተምረው የሰለጠነ የሰው ኃይል ወደ ተሻለ አውሮፓ አሜሪካ የሚሄድ ነው እና ይሄ ማስቆም አንችልም። የዛን ያህል ደግሞ እዚህ መክፈል አንችልም በሁለት ምክንያት። አንደኛ ያቅም፣ ሁለተኛ ደግሞ ያው የኑሮ $1 አዲስ አበባ የመግዛት አቅሙና $1 ዱባይ የመግዛት አቅሙ አንድ አይደለም። ሶ የደሞዝ ሁኔታም በዛ ይለያያል እና በዚህ የተነሳ መሄዱ አቮይድ ልናረጋው አንችልም። ሶ ምን እናድርግ ብለን ብዙ ተያይተን የውጭም ሰዎች ቀጥረን የደረስንበት አካሄድ ምንድነው? ኢትዮጵያ 100 ሚሊዮን በላይ ህዝብ ያላት 45 በላይ ዩኒቨርሲቲዎች ያሏት በጣም ብዙ የተማረ ኃይል የሰው ኃይል ያላት ብዙ የተማረ ወጣት የሰው ኃይል ያላት አገር ሆና ይሄ ችግር እንደ ችግር መሆን የለበትም ወደ ኦፖርቹኒቲ እንለውጠው እና ብዙ ካስተማርንኛ በአቪዬሽን ቴክኒሺያኖች፣ ፓይለቶች፣ ካቢን ክሩ፣ በረራ አስተናጋጆች እና ሌሎችም ካስተማርን ለአየር መንገዱ ብቻ ሳይሆን ለሌላውም ሊተርፍ ይችላል። ዜጎችም ውጭ ሄደው ሰርተው ራሳቸው ረድተው ቤተሰቦቻቸውና አገራቸው የሚረዱበት ሁኔታ ይፈጠራል። ሶ ይሄ ስኬርሲቲ ወደ አባንዳንስ ለውጠው ስኬርሲቲ አየር መንገዱ በቃ ይሄን ያህል ሄደብኝ ተቸገርኩ የሚልበትን ሁኔታ ተለውጦ አባንዳንትሊ ብዙ አሰልጥነን ለእኛም ይተርፋል የሚሄደው ደግሞ ይሄዳል እኛም ራሳችን ስራ አፈላልገን ምናስቀጥርበት ሁኔታ ይፈጠራል በሚል ነው ይህንን የጀመርነው። ዛሬ እኔ በጣም ደስተኛ ነኝ እዚህ ላይ ምክንያቱም ይሄ እቅዳችን እንደዚሁ በርከት አድርገና ሰልጥነን ዛሬ ቴክኒሻን ከበቂ በላይ አለ። ፓይለት ገና ነን ይቀራናል። ግን ፓይለትም ቢሆን ብናየው በ2010 አካባቢ ስንጀምር ኢትዮጵያን ፓይለቶች ወደ 200 አካባቢ ነበሩ። በወቅቱ ከፓይለቶች ጋር እንከራከር ነበር። የውጭ ፓይለቶች ስናመጣ ስራችን ኢትዮጵያዊ ሊሰራው የሚችለው ስራ ለምንድን ነው የውጭ መጥቶ የሚሰራው የሚል ተገቢ ጥያቄዎች እነሱ ነበር። እኛ ግን ምናየው የነበረው የውጭ ፓይለቶች የሚመጡት እድገታችንን ለማፋጠን ነው፣ እንዲረዱን ነው።
በማንፈልግባቸው ሰዓት እንሸኛቸው እንችላለን ላጭር ጊዜ ነው የሚመጡት ነገር ግን አሁን እነሱን ተጠቅመን የኛም ኃይል ተጠቅመን አጣናክረን አየር መንገዱ በፈጣን የእድገት ጎዳና ውስጥ እናስከባውና ብዙ ፓይለቶችን እንቀጥራለን የሚል ነው በዚህ ቅድ ዛሬ 200 አካባቢ የነበረው የፓይለት ቁጥራችን 1000 እየደረሰ ነው አንድ ሺህ ፓይለት እየደረሰ ነው ያለው እና ባጭር ጊዜ ውስጥ እና ብዙ የሥራ ዕድል ያውም ተመራጭ የሥራ ዕድል ጥሩ ክፍያ የሚከፈልበት የሥራ ዕድል እየተፈጠረ ነው ያለው ማለት ነው እና እቺ አሁን 15% አካባቢ ፓይለቶቻችን የውጭ ናቸው እነሱ አሁን የሚቀጥሉት ምናልባት በሚቀጥለው 5 ዓመት ይቆማል የሚል እምነት አለኝ ሙሉ በሙሉ ወደ ኢትዮጵያውያን ማለት ነው እና ይሄ እንግዲህ ያ እቅድ ያ ስትራቴጂ ትክክለኛ ስትራቴጂ መሆኑን ያስረዳል ማለት ነው በቴክኒሻኖች በኩል በቂ ያለን ወደ 200 በላይ የሚሆኑ ደግሞ ውጭ ሰራሉ ዛሬ ሞዛምቢክ አሉን ማላዊ አሉን እነኛ ቆቆምናቸው አየር መንገዶች ሩዋንዳ አለን ቻድ አለን አስካይ ቶጎ አለን ኢኳቶሪያል ጊኒ አለን ናይጄሪያ አለን ካሜሩን አሉን ኮንጎ ዲአርሲ አሉን ሶ ይሄ ስናየው ዛሬ በወቅቱ አየር መንገዱ እየጣሉ ሲሄዱ የነበሩ ጥቂት ሰዎች ለአየር መንገዱ ስጋት የሚሆንበት ሁኔታ ተለውጦ ዛሬ አየር መንገዱ ሌሎች አየር መንገዶች እየረዳ ራሱም እየተጠቀመ ዜጎችም በውጭ ምንዛሬ ተከፍሏቸው ቤተሰባቸው የሚረዱበት ሁኔታ ነው እየተፈጠረ ያለው እና ይሄ በዚህ እንቀጥልበታለን ሶ ይሄም ያነሳሁት ምንድን ነው ቅድም የተነሳው ስጋት በዚህ ነው እየተወጣ ነው ያለ ነው ሌላው አንዱ ትልቁ ኢትዮጵያ አየር መንገድ ለየት የሚያደርገው ምንድን ነው በዚህ በኩል የመንግስት ነው 100% በመንግስት ይዞታ ያለ ድርጅት ነው በዚህ በኩል ደግሞ ሙሉ በሙሉ በሙያው ረጅም ልምድ ያላቸው በሙያው የተፈተኑ በሙያው ያደጉ ኢንዱስትሪውን የሚያውቁ ሰዎች ናቸው እየመሩት ያሉት ማለት ፕሮፌሽናልስ ናቸው ሶ ከሁለቱም አጣጥሞ ጥሩ የሁለቱም ጥሩ ጎኑ ወስዶ እየሰራ ያለ ድርጅት ነው የመንግስት ሆኖ መቀጠሉ ጥቅም አለው ምንድነው ጥቅሙ ለረጅም ጊዜ ማሰብ ይችላል የግል በሚሆንበት ጊዜ ግን ፕሮፊት ዛሬ ፕሮፊት የሚል መርህ ይዞ ነው የሚሄደው ያ ደግሞ ዛሬ ፕሮፊት የምንለው ለረጅም ጊዜ እቅዱ ትንሽ ኮምፕሮማይዝ የማድረግ ሁኔታ ይኖራል መንግስት ግን እንደ አገር አየር መንገዱ በረጅም ጊዜ የኢትዮጵያ ኢኮኖሚ የሚረዳበትና የኢትዮጵያ ኢኮኖሚ ምሰሶ ሆኖ የሚያገለግልበት ሁኔታ ነው የሚፈጥረው በዚህ በኩል ደግሞ በግል በድርጅቱ ልምድና እውቀት ያላቸው ረጅም ጊዜ ያገለገሉ ሰዎች ሲመሩት ደግሞ ያንን ፕሮፌሽናሊ አመራር ይሰጣሉ ጥሩ ውጤት ያመጣል ማለት ነው ይሄ የተለመደ አይደለም ምክንያቱም የአፍሪካ ሀገሮች አየር መንገዶቻቸውን የገደሉት በአብዛኛዎቹ ፖለቲካል ኢንተርፌረንስ እየገባበት ነው እና በፊልዱ በኢንዱስትሪው እውቀት የሌላቸው የፖለቲካ ተሿሚዎች በሚሆኑበት ጊዜ ያው ድርጅቱ ይወድቃል ናይጄሪያ ኤርዌይስ እናስታውሳለን ትልቅ አየር መንገድ ነበር ጋና ኤርዌይስ ኤር አፍሪካ የሚባል ነበር 11 አፍሪካ ሀገሮች ኦን የሚያደርጉት ኢስት አፍሪካ ኤርዌይስ የሚባል ነበር ዛምቢያ ኤርዌይስ ኒውዮርክ ይበር ነበር ትልቅ አየር መንገድ ነው ዛሬ ሁሉም የሉም ኢትዮጵያ አየር መንገድ ብቻ ነው በዛን ጊዜ ኢትዮጵያ አየር መንገድ ምኳት ተወልደ ይቀርታ እንደዚሁ አንዳንድ እንቅፋቶች ያጋጠሙት ጊዜ ነበር ሙከራዎች ነበር አሁን የ66 አብዮት በኋላ አብዮት በኋላ ችግር አጋጥሞታል እኔ ያኔ አልደረስኩም ግን በወደ መጨረሻ አካባቢ 84 ነው እኔ የገባሁት እንደ አውሮፓውያን አቆጣጠር ቀደም ባልኩት ማርኬቲንግ ስኩል የገባሁት በካፕቴን መሐመድ ጊዜ ነው 77 ማለት ነው በኢትዮጵያ ከፍተኛ ድርቅ የነበረበት ጊዜ መጥፎ ጊዜ ነው ቀደም እንዳልኩት እና ካፕቴን መሐመድ ያኔ ከኒውዮርክ ነው ተጠርተው የመጡት መጀመሪያ ልክ 66 አብዮት እንትን እንዳለ ያ ሁሉም ፊውዳል ነው በወቅቱ ሁሉም ተወገዘ በቃ አድሃሪ ነው ተባለና ደርግ የራሱን ከኤርፎርስ ጀነራል ታፈሰን አመጣ ጀነራል ታፈሰ ጥሩ ሰው ነበሩ ሞከሩ ግን አልቻሉትም ምክንያቱም በኢንዱስትሪ አይቆጥም እና 3 አመት ውስጥ 3 አመት በጣም አየር መንገዱ ወረደ በቃ ሊወድቅ ሆነ ከዛ መሪው በወቅቱ ምን ማድረግ ይሻላል ሲባል የለም ካፕቴን መሐመድ ማምጣት አለብን ምክንያቱም ፕሮፌሽናልስ ያስፈልጋሉ ሲባል ካፕቴን መሐመድ በጣም ጎበዝ ናቸው መጥተው ሲጠየቁ ሁለት ነገር እንትን አሉ በዋናነት እንደ ቅድመ ሁኔታ የጠየቁት ጥያቄ ይሄ አየር መንገድ ዓለም አቀፍ ድርጅት ነው በአገር ውስጥ አመራር መመራት አይችልም ፖለቲካ ኢንተርፌረንስ መኖር የለበትም ሶ በዚህ ቃል ከገባችሁልኝ ብቻና ብቻ ነው ኃላፊነቱን የምወስደው ብለው ቃል አስገብተዋል
በወቅቱ ጓድ መንግስቱም ይሄንን ተቀበለው አዎ ምክንያቱም በወቅቱ አየር መንገዱ የውጭ ምንዛሪ ያመጣል ጦርነቱን በትጥቅና ስንቅ ቀደም ባልኩት በማጓጓዝ ይጠቅማል ብዙ አጠቃሜታ አለው ለሀገሪቱ ምንም የሚያጠያይቅ ነገር አይደለም ሰው እንዲወድቅባቸው አይፈልጉም በወቅቱ መሪ ሆነው እና እሺው ሰጥተውሎ ተሰጣቸው ከዛን ጊዜ ጀምሮ የኢትዮጵያ አየር መንገድ ኢንሱሌትድ ሆኖ ከሌላው በሙሉ ነጻነቱ አግኝቶ ማንም ሳይገባበት በወቅቱ ከራሻ አውሮፕላኖች ሊገዙ የነበሩ ሁሉ ቀርተው በጣም ትልቅ ሙግት ነበር ትልቅ ግፊት ስለነበረ ማኔጅመንቱ ይሄንን ተቋቁሞ አቆየው ማለት ነው እና ይሄ ነጻነቱ በጣም ኢምፖርታንት ነው እስከዛሬም ድረስ መንገዱን ቀየሱለት እሳቸው ማለት ነው ትልቅ ነገር ነው ይሄ ምክንያቱም ፕሬዚደንት ነው የፈጠረው በኋላ ኢሃዲክ ሲገባ አውሮፕላኖቹን በሙሉ ይዘን ናይሮቢ ሄደናል አስተውሱ እንደሆነ ለአልክ ነው ልክ አዎ ምክንያቱም ሪስክ ላለመውሰድ አዲስ መንግስት ነው እየመጣ ያለው የኛው መንግስት እንትን ይያለ ነው በመሐከልም የሆነው ነገር አይታወቅም አውሮፕላኖች እንዳይንቀሳቀሱም ተብሎ ነበር ከዛ ቶሎ ብሎ ማኔጅመንቱ እኔ ከሄዱት አንዱ ነበርኩኝ ወደ ናይሮቢ ሄደን ናይሮቢ ሄደን አንድ በረራ እንኳን አልሰረዝንም እና የአፍሪካ አዎ የአፍሪካ ህብረት እንትን በወቅቱ ደብዳቤ ጽፈዋል ኢትዮጵያ አየር መንገድ አገሪቷ በተፈጠረው የመንግስት ለውጥ ምንም ሳይደናቀፍ ስራችን ለመቀጠል ይችላል በናይሮቢ በኩል ከመራብ አፍሪካ ወደ ምስራቅ አፍሪካ እንደዩም ተመላልሰን ስራችን ቀጥለናል አንድ በረራ እንኳን አላቋረጥን በጣም ትልቅ ነገር ነው ትልቅ ነገር ነው ምክንያቱም ዛሬና ያለን አገሮች እንዴት ሲተራመሱ ሁሉም ነገር እንደሚቆምና ከዛ በኋላ ኢሃዴግ ከመጣ በኋላ የተሰረሱ ስህተቶች ነበሩ ምክንያቱም ያው መሳሪያ አመላላሽ ናችሁ ተባላችሁ ተባላችሁ ኢትዮጵያ አየር መንገድ ሰራተኞች ብዙ ጊዜ የመንግስት ለውጥ ሲመጣ ቆይን እጃችንን እስከሚያገኙት ድረስ ትላላችሁ ከዛ በዘ ለማመድ ትላላችሁ ከዛ በ93 94 አካባቢ ከባድ ጊዜ ነበር ኢሃዴግ አዲስ መንግስት ያቋቋመ ነበር የሽግግር መንግስት ነበር ከዛ ያው ተበደልን የሚሉ ሰዎች ስለነበሩ በወቅቱ በአገር ደረጃ የቅሬታ ሰሚ ኮሚቴ መሳሰሉ ነገሮች ነበሩ እና ኢትዮጵያ አየር መንገድም አንዳንድ ነገሮች የተነሱ ነበር ከዛ በእነሱ የተነሳ ግብረ ኃይል ተቋቋመ ግብረ ኃይሉ አየር መንገዱን በደንብ እንዲያጠና ከተለያየ ከኢዲዲሲ ከስኳር ፋብሪካ ከምናምን የነበሩ ሰዎች ተመርጠው ግብረ ኃይል ተቋቋመ ከዛ ጥናት ጀመረ የአየር መንገዱ ማኔጅመንት ደግሞ ተቃወመ በቃ ትንሽ ትግል ነበር መጨረሻ ላይ ትግሉ በጣም እየተጠናከረ ሲሄድ ቦርድ ቸርማኑ በወቅቱ የነበሩ ወደ 37 የሚሆኑ የአየር መንገዱ ከፍተኛ አመራር የነበሩ ሰዎች ከስራ ተሰናበቱ እሱ በኔ እምነት አየር መንገዱን በጣም ትልቅ ችግር ውስጥ ነው የከተተው ምክንያቱም ባዶ ነው ያስቀረው ከላይ ከዛ አዳዲስ ሰዎች መጡ ዶክተር አህመድ ከውጭ መጡ ሲኦ ሆነው ተሾሙ ሌሎችም እንደዚሁ ነበሩ የማኔጅመንት አባላት አንድ 3 አመት ይሆናል ከባድ ጊዜ ሆነ ከዛ ያው ልክ ቀድም እንዳልነው ዳርግም ስህተት ታውቆ እንደታረመ አሁንም እንደዚሁ እንዲታረም ተደረገ አቶ ብስራት ዛካቢ ስለነበሩ እሳቸው ያው ድርጅቱ የቆዩ ሰው ናቸው ዋና ስራ አስፈጻሚ ሆነው ተሾሙ ከዛ ትንሽ ድርጅቱ እያገገመ መጣ ከዛ ቅድም ያልኩት አቶ ግርማ መጡና ወንትኑ ስለተነሳ ነው ሙከራዎች አሉ አይ አሁንም እኮ አሁን እርግጥ የፖለቲካ ለውጥ አለ ተወልደ የኢኮኖሚ ሪፎርም እንቅስቃሴም ዝግጅት እየተካሄደ ነው ኢትዮጵያ አየር መንገድ ገበያ ይወጣል ስለሚለው ብናነሳ ደስ ይለኛል ብዙዎች በዚህ ሐሳብ አይስማሙ አንዱ የብሔራዊ ምልክት የሆነ ኢትዮጵያን ባንዲራ ይዞ የሚጓዝ አየር መንገድ ስለሆነ የኛ ነው የሚል ስሜት አለ በህዝብ ውስጥ የትልቅ ነገር ነው እርሶ ከውስጥ ሆነው ሁሉን ስለማያውቁ በዚህ ላይ ያለው ተሳብ ምንድነው በሌላ በኩል ኤር ማላዊ 49% ቀደም ሌሎችንም ጠቅሰዋል የቶጎ ኤስኬዋይ ነው የሚባለው ኤስካይ 40% አመራሩን ይዟል ሲባል ምን ማለታችን ነው ይሽጣል ሲባልስ እንዶ ሐሳቡ ሲነሳ እንዶ ዝም ብሎ ገበያ ወጥቶ ባንዴ መሸጥ አቶ ተወልደን ጋሩን እስቲ ብዙ ምን ጨነቀበት ስለሆነ ብዬ ነው እሺ ነው ትንሽ እዛ ጋር እንዲሁ በደንብ ሳይጣሩ የወጡ ነገሮች ያሉ ይመስለኛል በሚዲያ ምንድነው እኔ እስከሚገባኝ ድረስ ያው ከመንግስትም ጋር እየተነጋገርን ስለሆነ ኢትዮጵያ አሁን ኢኮኖሚክ ሪፎርም አላት ይሄ ኢኮኖሚክ ሪፎርም እኔ ተገቢ ነው ነው የምለው ለምን በሄድንበት ሀገር ስለ ቢዝነስ እናወራ የውጭ ሰዎች ስለ ኢትዮጵያ የተቀረጸ አምሯቸው ውስጥ አንድ ነገር አለ ኢትዮጵያ ክሎዝ ናት የሚል ኢትስ ቬሪ አንፎርቹኔት ያው
ኮሚኒዝም ላይ ስለነበር በዛ ጋ የጀመረ ነው አሁንም አልተከፈተችም የሚላል። ለምሳሌ ኬንያና ኢትዮጵያ ሲያወዳድሩ ኬንያ ኦፕን ናት። Kenya is open for business. በቀላሉ ሁሉም ነገር ማድረግ ይቻላል። ኢትዮጵያ ግን ክሎዝድ ናት የሚላል። ሪያሊቲው እሱ አይደለም ግን ያ ፐርሰፕሽን አለ። ሶ ያ ፐርሰፕሽን ሙሉ በሙሉ ለመለወጥ ኢትዮጵያ ግሎባላይዜሽን ውስጥ ሙሉ በሙሉ ማስገባት ያስፈልጋል የሚል እምነት አለኝ የግሌ ነው። ያ ማለት ምን ማለት ነው? አንዳንድ ያልተከፈቱ ነገሮችን ከፈት የማድረግ ሁኔታ ያስፈልጋል። WTO ገባለን። WTO በመንገባበት ጊዜ ደግሞ ሪኳየርመንቶች ይኖሩናል። ያው ግሬስ ፒሪድ ሊኖር ይችላል ግን ዞሮ ዞሮ እንዲከፈት ነው የሚፈልገው። ምክንያቱም ወደ ዓለም ኮምፒቲሽን ከገባን እኛም ለኮምፒቲሽን ክፍት መሆን አለብን። ሶ ከዛ ጋር በዛ ጉዞ ላይ በዛ ሂደት ላይ የሚደረጉ ናቸው አሁን የሚነሱ ያሉት። እንግዲህ ፕራይቬታይዜሽን በራሱ ግብ ነው ብያል አስብም። ግን ፕራይቬታይዜሽን ምን ያመጣል? ኮምፒቲሽን ያመጣል። ኮምፒቲሽን ነው ዋናው መድረሻ የሚመስለኝ። ምክንያቱም ድርጅቶች ኮምፒት አድርገው ለደንበኛ ለገበያ ተወዳድረው ማሸነፍ መቻል አለባቸው። በዛ ሂደት ደግሞ ኤፊሽንሲ ይመጣል ማለት ነው። ትርፋማነት ይመጣል። ለህዝብ ጫና አይሆንም ድርጅቶች ማለት ነው። በዛ ሂደት ደግሞ ተጠቃሚው ምርጫ ይኖረዋል። ዛሬ አንድ ቴሌ ነው ያለው። በዚህ ቴሌ ካልተስማማኝ ምርጫ ሊኖረኝ ይገባል። እንደ ዛሬ ኢትዮጵያ አየር መንገድ ካልተስማማው አንድ መንገደኛ እንግሊዝ ሀገር ሲሄድ በኤምሬትስ መሄድ ይችላል፣ በሉፍታንዛ መሄድ ይችላል፣ በሳውዲያ መሄድ ይችላል፣ በኢጅፕት ኤር፣ በተርክሽ ብዙ አማራጮች አሉት። በሌላውም ዘርፍ አማራጮች ያስፈልጋሉ። መብራት ኃይል አንድ ብቻ መሆን የለበትም። ምርጫዎች ቢኖሩ ጥሩ ነው። ምክንያቱም ያልተስማማው ሰው ምርጫ ይኖረዋል፣ በዛውም ደግሞ ታሪፍ ይቀንሳል። የመሳሰሉ ጥቅሞች አሉት። ይህንን ለማሳካት አንዱ ፕራይቬታይዜሽን፣ ሁለተኛ የመንግስት ይዞታውም ሆነው ሁለት ሶስት ድርጅቶች ሊኖሩ ይችላሉ። ቻይና በዚህ ሰክሰስፉል ሞዴል አላት። ብዙ ሁለት ሶስት ቴሌኮም ካምፓኒዎች አሉ። አየር መንገዶች ወደ አራት አምስት አሉ። አራቱም በመንግስት ይዞታ ነው ያሉት ግን ይወዳደራሉ። እንግዲህ ያ እንደ ሁኔታው የሚወሰን ነው የሚሆነው። ዋናው ግን መድረሻው ኮምፒቲሽን እንዲኖር ነው። ሶ በዚህ አይን በመናይበት ጊዜ ኢትዮጵያ አየር መንገድ በኮምፒቲሽን ተወልዶ በኮምፒቲሽን ያደገና አሁን በኮምፒቲሽን ኤክስፖዝድ የሆነ ድርጅት ነው። የዚህ ችግር የለውም። ሶ ኦልሬዲ የቀደም ያልኩት አላማ አሳክቶታል ማለት ይቻላል። ሶ የግድ ፕራይቬታይዝ መሆን አለበት የሚል ነገር አስገዳጅ ነገር አለ ብዬ አላስብም። ምክንያቱም ተወዳድሮ በአገር ውስጥ ብቻ ሳይሆን በአህጉር ብቻ ሳይሆን በዓለም ደረጃ ተወዳድሮ እያሸነፈ ያለ ድርጅት ነው። ስኬታማ ድርጅት ነው። የኢትዮጵያን ህዳሴ እያበሰረ ያለ ድርጅት ነው በዓለም ዙሪያ ላይ። ሶ ግቦቹን አሳክተዋል። አንድ አገር ስለ አየር መንገዷ ስለ ብሔራዊ አየር መንገዷ ኤክስፔክት ብታደርገው ግቦች በሙሉ አሳክተዋል ማለት ይቻላል። በዚህ ሂደት ውስጥ ግን የሚነሱ ነገሮች አሉ። ምናልባት ፕራይቬት ካፒታል ይፈልጋል ወይ አየር መንገድ? ሶ ፕራይቬታይዜሽን ያስፈልገዋል ወይ ብለን በመናይበት ጊዜ አየር መንገዱ በራሱ ተበድሮ ብድሩን እየከፈለ ጥሩ ቢዝነስ ፕላን ይዞ ጥሩ ባላንስ ሺት እና ጥሩ የፋይናንሻል አቋም ያለው ድርጅት ስለሆነ ካፒታል ፕራይቬት ካፒታል አያስፈልገውም አሁን ከውስጥ ሁኜ ሳየው። ሁለተኛ ደግሞ ቢያስፈልገውስ ሊገዙ የሚችሉ ማን ናቸው ብለን በምናይበት ጊዜ ህዝቡ በሼር በምናልበት ጊዜ ገና አልደረስንም እዛ። አንዳንድ አየር መንገዶች ትልልቅ አየር መንገዶች ደግሞ ኢንተረስት ሊያሳዩ ይችላሉ። ግን በኢንዱስትሪው ልምድ እንዳየነው እነኛ አየር መንገዶች ከኮንፍሊክት ኦፍ ኢንተረስት ነው የሚመጡት እና ሂድን አጀንዳ ይዘው ሊመጡ ይችላሉ። ለምሳሌ ኬንያም ኬንያን ጠቀመው ወይስ አልጠቀመውም ብለን በምናይበት ጊዜ በመጀመሪያ ጥቂት ዓመታት ጠቅሞታል። ምክንያቱም አሰራሩ ዘመናዊ እንዲሆን ቤስት ፕራክቲስ እንዲያመጣ አድርጎታል። ነገር ግን ኬንያ ኤርዌይስ እያደገ ሄዶ አውሮፓ ውስጥ ልስፋፋ ሲል ይገድበዋል ኬኤልኤም። ምክንያቱም የጥቅሙ ጉዳይ ነው የሚሆነው። ሶ የኬኤልኤም ኢንትረስት ጠንካራ ኬንያ ኤርዌይስ ግን እዚቹ ኦሪጂናል ሆኖ እንዲቀር ነው እንጂ እንደ ኢትዮጵያ አየር መንገድ ጃፓን፣ ኮሪያ፣ ዓለም በሙሉ እንዲያካትት አይፈልግም። የኬኤልኤም ኢንትረስት ይነካል። ሶ ያንንም መጠንቀቅ አለብን ማለት ነው። በሌላ በኩል መንግስት ሸጦ የተወሰነው ድርሻ ሸጦ ገንዘብ የሚያገኘው ሊያገኝ ይችላል። ግን ያ ገንዘብ በሌላ እንትን ይገኛል ወይ ብለንም ማየት ይኖርብናል። ዛሬ ትርፋማ ስለሆነ ድርጅቱ መንግስት ያንን እንትን ሊያገኘው የሚችለው ያገኛል። በሌላ ዳይመንሽን ደግሞ በምናይበት ጊዜ አየር መንገዱ ፓን አፍሪካን ነኝ ይላል። ፓን አፍሪካን ሆኖ
ብዙ አየር መንገዶች በይዞታ ይዞ ያሳደገ ነው ያለው። አስካይ 8 አመት ሆኖ በረራ ላይ። ማላዊ ወደ 5 አመት ሆኖታል። ሞዛምቢክ አሁን ነው ያቋቋም ነው 1 አመት ሆኖታል። ሙሉ በሙሉ ነው እኛ 100% እኛ ኦነርስ ነን። ቻድ እንደዚሁ 49% ይዘን 1 ወር 2 ወር ሆኖታል ከተቋቋመ። ጊኒ እንደዚሁ እንጀምራለን፣ ዛምቢያ እንጀምራለን። የኢኳቶሪያል ጊኒ አየር መንገድ የማኔጅመንት ኮንትራክት ፕሬዚደንቱ ሰጥተውን አመት ሊሆነን ነው አሁን ማስተዳደር ከጀመርን እና ከጋና ጋም አሁን ተፈራርመናል። ሶ በዚህ ሂደት ውስጥ ኢትዮጵያ አየር መንገድ ሌሎቹ ላይ ድርሻ የያዘ አንዳንድ ሀገሮች እኔም በኢትዮጵያ አየር መንገድ አፍሪካዊ ስከሆነ ድረስ ያገባኛ ድርሻዬ እንዲኖረኝ ፈልጋለሁ ብሎ በሚጠይቅበት ጊዜ እንቢ ማለት ከባድ ይሆናል። ሶ ለሱ ዝግጅት ያስፈልጋል ማለት ነው። እስካሁን ድረስ የጠየቀ ባይኖርም ይኖራል ወደፊቱ። ሁለተኛ ከዚህ ጋር እንዲሁ እንደ ስጋት አድርገን የምንወስደው ምንድን ነው? ኢትዮጵያን ኤርላይንስ ዶሚኔት አረገን የሚል ስሜት እንዳይኖር አፍሪካ ውስጥ ጥንቃቄ ያስፈልጋል። ምክንያቱም እንደውም አንድ ጥያቄ አለኝ ተወልከ ጥቂት ቀናት በፊት የኬንያ ኤርዌይስ ኢትዮጵያ አየር መንገድ እንደው ገበያውን ሁሉ ተቆጣጥሮ አላስገባ ብሎ ሌሎች ተፎካካሪዎችን የሚል አንድ ወቀሳ ወጥቶ አይቻለሁ። ስለዚህ እሱንም ማስተላለፍ የተሳሳተ ነው ግን ያ ቀድም ያልኩት አፍሪካውያን ኢትዮጵያውያንን ትንሽ ያው ካለን ታሪክ the oldest independent civilization Africa ውስጥ መሆናችን ቅኝ ግዛት አለመያዛችን ከዛ ጋር ተያይዞ የሚመጣ ኩራትና በራስ የመተማመን ሁኔታ ትንሽ አንዳንዴ ወደ ጫፍ ይወስዱታል እና አፍሪካውያን አይደለንም ብለው ራሳቸውን ከፍ ያደርጋሉ የሚል እምነት ወቀሳ አለ። እና ኢትዮጵያ አየር መንገድም ዛሬ ከምዕራብ ምስራቅ ሰሜን ደቡብ በሙሉ ተቆጣጣረን ዶሚኔት አደረገን ይሄ ትልቅ አንበሳ ነው አስፈሪ ነው ስጋት አለ የሚል እንትን እንዳያድርባቸው ጥንቃቄ ያስፈልጋናል። ለዚህ ነው የኢትዮጵያ አየር መንገድ ምንም ስሙ የኢትዮጵያ አየር መንገድ ይሁን እንጂ ባለፈው 72 ዓመት ታሪኩ ፓን አፍሪካን ለአፍሪካ እድገት ለአፍሪካ እንትን የቆመ አየር መንገድ ነው የኛ ነው የሚል ስሜት እንዲኖር አንዱ ቅድም እንዳልኩት ይዞታ ትልልቅ አገሮች እንደነ ናይጄሪያ እንደነ ደቡብ አፍሪካ ጋና ኢንተረስትድ ከሆኑ ክፍት ሆነን ማሳየት አለብን። የቀድሙ የተነሳው ግን ስህተት ነው። ምክንያቱም የሲንግል አፍሪካን ኤር ትራንስፖርት ማርኬት የሚባለው ሊብራላይዜሽን የጀመርነው ኢትዮጵያ አየር መንገድ ነው። በግሌ እኔ ነኝ የጀመርኩት። ማዳም ዙማ እዚህ እንትን በነበሩበት ጊዜ አፍሪካ ህብረት ኮሚሽነር በነበሩበት ጊዜ እሳቸው ጋር ሄጄ አሳምኜ ከዛ በኋላ ምን አሉኝ እውነትህ ነው ግን ዞሮ ዞሮ እኮ ወደ አየር መንገዶች ነው የሚዞረው። አገሮች ንክፈት አንክፈት የሚለው ክርክር የሚያማክሩት አየር መንገዶቻቸው ናቸው እና ችግሩ ያለው አየር መንገዶች ነው። ሶ አንድ አራት የሚሆኑ ትልልቅ አየር መንገዶች ብታሳምንልኝ ልንጀምረው እንችላለን አሉ። በወቅቱ የኬንያ፣ የደቡብ አፍሪካ፣ የግብፅ እና የኢትዮጵያ አየር መንገድ ሆነን አራት ሲዮዎች ቢሮዎችን ሄድን አሳምኛቸው ማለት ነው። እና አራታችን ነገርናቸው እንደምንፈልገው አፍሪካ ሊብራላይዝድ መሆን እንዳለበት። አፍሪካ ዛሬ 80% አፍሪካዊ ያልሆኑ አየር መንገዶች ነው የሚቆጣጠሩት ገበያው። ከአፍሪካ ወደ ሌላ ዓለም ያለው ገበያ 80% አፍሪካዊ ያልሆኑ ከአፍሪካ ውጭ ያሉ አየር መንገዶች ናቸው የሚቆጣጠሩት። እኛ አፍሪካውያን ግን 20% ነው ድርሻችን። አሳዛኝ ነው። ይህንን እንድለውጥ አንዱ በውስጣችን ፍሪሊ እንንቀሳቀስ። አፍሪካውያን ጎረቤቶቻቸው ለመጠየቅና ለመጓዝ መቸገር የለባቸውም። ዛሬ ግን ተዘጋግቶ ቁጭ ብለዋል። እንክፈተው በምንልበት ጊዜ እሳቸውም ጥሩ ሀሳብ ነው ብለው አራት አየር መንገዶች ትልልቆች አየር መንገዶች ናቸው ይህንን ካረጋገጣችሁልኝ እጀምራለሁ ብለው ሲንግል አፍሪካን ኤር ትራንስፖርት ማርኬት ከያመሰክሩ ዲክሌሬሽን ቀጥሎ የጀመሩት እሳቸው ናቸው እና አንድ ላይ ነው የጀመርነው። ዛሬ ወደ 29 አገሮች ፈርመዋል ተስማምተው ማለት ነው። ኢትዮጵያ የዚህ ጠንሳሽና መስራች ሆና ጀማሪ ሆና አሁን የኬንያ ኤርዌይስ ሲኦ እንደሚሉት ዘግታለች የሚባለው ተቃራኒ ነው። ልዘጋ አትችልም፣ ክፍት ነው። የእሳቸው አየር መንገድ ራሱ አዲስ አበባ በቀን 3-4 ይበራል። ይሄ ብቻ ሳይሆን ከአዲስ አበባ ጅቡቲ ለየት ያለ ትራፊክ ራይት ሰጥተነዋል። ያጓጉዛል ከአዲስ አበባ ጅቡቲ በቀጥታ መንገደኛ ያጓጉዛል። እነሱ ግን ከናይሮቢ እንተቤ ከልክለውናል። ሶ ጮህቴን ቀሙኝ አይነት ነገር ነው ነገሩ። እዛ ውስጥ መግባት ስላልፈለግን ነው እንጂ ትክክል አይደለም የሚሉት። ግን ኬንያ ኤርዌይስ ያየነው መጥፎ ባህል ምንድን ነው? የኬንያ ኤርዌይስ ችግር በሙሉ ኢትዮጵያ አየር መንገድ ነው
ብሎ ማሳበብ ጉልበተኛ ሆናችሁባቸው መሆን አለበት እና እሳቸው ደግሞ ያው ፖሊስ ናቸው ከፖላንድ የመጡ ናቸው ትንሽ ፈርጠም ያለ ደሞዝ ነው የሚከፈላቸው እና ድርጅቱን ያደናሉ ተብሎ ነው የመጡት እስካሁን ድረስ ብዙ ለውጥ ስላላመጡ አንዱ ምክንያታቸው እንግዲህ እንደ ምክንያት አድርገው ተጠቅመውበት ፈልገው ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቀዳሜ ጨዋታ የዛሬ እንግዳችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው። ሸገር 102 ኢትዮጵያ አየር መንገድ ተፎካካሪዎቹ ኃይለኞች ናቸው። ቀደም 80%ቱን ብዙ ነው እኮ አይደል እንዴ? የቱርክሽ እንግዲህ የኤምሬትስ ኢታድ ካታር እነዚህ ናቸው እንግዲህ ያን በሳውንድ ድርሻም የሚወስዱት ማለት ነው። አውሮፓም ከኤር ፍራንስ ከኤልኤም አለ። አለ። ይሄንን እንግዲህ መሻማት ያስፈልጋል። በጣም የኢትዮጵያ አየር መንገድ ምን የተለየ አገልግሎት ይዞ ነው የሚፎካከረው? እነዚህ ብዙ አቅም አላቸው ካልን ማለት እንግዲህ እኛ አራት ምሰሶዎች ብለን የወሰናቸው የቪዥን 2025 አራት ምሰሶዎች አሉ። ልክ ቤት ምሰሶ እንደሚያቆመው ቪዥን 2025ም የሚያቆመው አራት ምሰሶዎች ፒላርስ ምንላቸው አንደኛው የሰው ኃይሉ ነው። የሰው ኃይሉ በደንብ የሰለጠነ ዓለም አቀፍ ደረጃው የተበቀ ስልጣና የሚያገኝ ከዛ በኋላ ደግሞ ለብሔራዊ አየር መንገድ እንደሚሰራ ለደሞዝ ብቻ ሳይሆን ተልእኮ ይዞ እንደሚሄድ ለባንዲራው እንደሚሰራ ለብሔራዊ አየር መንገዱ እንደሚሰራ ተደርጎ ተሰለጠነ እና ለአየር መንገዱ ከሚገባው በላይ የሚያስፈልገውን ደረጃ ሊሄድ የተዘጋጀ ሰራተኛ መኖሩ ትልቅ የስኬቱ ሚስጥር ነው። አንድ የኢትዮጵያ አየር መንገድ ሰራተኛ ዛሬ ሰዓት የደረሰው ብሎ ስራ ያቆም የትም ቦታ ቴክኒሻኖች አውሮፕላን ተበላሽቶ ውጭ ሀገር ሄደው በሚሰሩበት ጊዜ 24 ሰዓት ከፈጀ 24 ሰዓት ይፈጃል። እዛው ሳይጨርሱ አይነሱ። ይሄ ግዴታ ኖሯቸው ሳይሆን ከስሜት ከራሳቸው ከውስጣቸው ብሔራዊ ስሜት ነው። እና ሙሉ በሙሉ ደግሞ በኢትዮጵያውያን የሚመራ በኢትዮጵያን የሚሰራ አየር መንገድ መሆኑ ብሔራዊ ተልእኮ ጠንካራ ነው። ያ ተጠናክሮ ይቀጥላል ብለን ነው የምናስበው። አንዱ ምንመካበት ይሄ ነው። ሌላው አውሮፕላን ግዢና አውሮፕላን መረጣ ላይ ጥንቃቄ የሚያስፈልገው እንትን ነው። አንድ አውሮፕላን ስንመርጥ ለሚሽኑ ነው፣ ምን አይነት ሚሽን እንዲሰራልን ነው። ያጭር ርቀት ጉዞ አለ፣ መካከለኛ ርቀት ጉዞ አለ፣ የረጅም ርቀት ጉዞ አለ። እነኚህ በባህሪያቸው የተለያዩ ስለሆነ ብዙ የአውሮፕላን አይነት እንትን ያደርጋሉ። ግን በኢንዱስትሪው የአውሮፕላን አይነት መብዛት የለበትም። ከበዛ ስፔር ፓርት ለመያዝ፣ ትምህርት ፓይለት ለማሰልጠን፣ ቴክኒሽያን ለማሰልጠን ብዙ ወጪ ያስወጣል። ሶ ያ ባላንስ አድርገን ነው የምንሄደውና አውሮፕላን መረጣ ላይ ጥንቃቄ እናደርጋለን። ሌላው እዚህ ላይ አፍሪካ ብዙ ጊዜ ሴፍቲ ጥያቄ ውስጥ ይወድቃል። ከዚህ ጋር የተያያዘ ደግሞ ሴፍቲው ጥያቄ ውስጥ እየወደቀ ያለው በሁለት መንገድ ነው ብለው ያስባሉ አውሮፓውያንና አሜሪካኖች። አንዱ አሮጌ አውሮፕላን ስለሚጠቀሙ፣ ሁለተኛ በቂ ትምህርት ስለማይሰጠው ሰራተኛው የሚል። ይህንን ለማጥፋት እኛ ረጅም ጊዜ ፈጅቶብናል። ምክንያቱም አንደኛ ፓይለቶቻችን ቴክኒሽያኖቻችን ከዓለም በላይ ናቸው እንጂ ከዛ በታች እንዳይሆኑ ብዙ ጥረት ተደርጓል። ዛሬ ፓይለቶቻችን ዓለም በሙሉ የሚያደንቃቸው ናቸው። ሁለተኛ አሮጌ አውሮፕላን አስወጥተናል ሙሉ በሙሉ። አሁን በጣም ዘመናዊ የሚባሉ አውሮፕላኖች ነው ያሉን። የአማካይ እድሜያቸው ከአምስት ዓመት በታች ነው። የኢንዱስትሪው አማካይ የአውሮፕላን እድሜ 12 ነው። እና በጣም ጋፑ እኛ በጣም ዘመናዊ የሚባሉ አውሮፕላኖች ነው የያዝነው። ምክንያቱም አውሮፓዊና አሜሪካዊ መንገደኛ ወደ አውሮፕላናችን ሲገባ አሮጌ አውሮፕላን ካየ ድሮም አፍሪካ አየር መንገድ ይኸው እኮ ነው ስመር ተሳስቼ ነው የሚል እንትን እንዲይዝ አንፈልግም። እና ይህም አንድ መንገደኛ እንዲመርጠን የሚያደርገን እንትን ነው። ለወደፊቱም በዚህ ነው እንደ ጠንካራ ጎን አድርገን ይዘን የምንሄደው። ሌላው ይህንን ሊደግፍ የሚችል መሰረተ ልማት በሌላ አየር መንገዶች የተለመደ ባይሆንም ጎረቤታችን ኬንያ ሁሉም አውትሶርስ ያደርጋል። ደቡብ አፍሪካም ሁሉም አውትሶርስ ያደርጋል። እኛ ግን የራሳችን ካርጎ ተርሚናል ከአፍሪካ ትልቁ ከነ ሲንጋፖር ከነ ሆንግ ኮንግ የሚወዳደር በአመት 1,000,000 ቶን የሚያስተናግድ አቪዬሽን አካዳሚ ከአፍሪካ ትልቁ ኬተሪንግ ሴንተር በቀን 100,000 በላይ ምግብ ማዘጋጀት የሚችል ሲሙሌተሮች ወደ 7 ሲሙሌተሮች አሉን። አማካኝ ዋጋቸው 140,000,000 ዶላር ይደርሳል። እና ፓይለት ሙሉ በሙሉ እዚህ ነው የምናሰለጥነው፣ ወደ ውጭ አንልክም። ሆቴል ጀምረናል። ስለሆቴሉ ሌላንዳ ይወስደው እሱና እንነጋገራለን። ምክንያቱም የሚነሱ ጥያቄዎች አሉ ሌሎችም እንደዚሁና፣ ይሄ በሁሉም መሰረቱ ምንድን ነው? አየር መንገዱ በማንኛውም ሰዓት አንድ ጎዶሎ ተገኝቶበት በእሱ ተቸግሮ እድገቱ እንዳይደናቀፍ
በማሰብ ሙሉ በሙሉ በጣም ብዙ ወጪ ነው ያወጣነው። ባይ ዘ ዌይ አሁን ያልኳቸው መሰረተ ልማቶች ከአውሮፕላን ውጪ ያሉትን ባለፈው 8 አመት 500 ሚሊዮን ዶላር ወይም ግማሽ ቢሊዮን ዶላር አወጣናል። መሬት ብቻ ማለት ነው። እና ብዙ ኢንቨስትመንት ነው የተካሄደው። ጥጋና 6 አንጋሮች አሉን። የጥጋና የሞተር ጥጋና ትልቅ ነው። እና ይሄ ባልተለመደ ሁኔታ ስለሆነ ኮምፒቲቲቭ አድቫንቴጅ ሆኖ ይቀጥላል። በውድድርም እንድናሸንፍ ያደርገናል። ሶስተኛው ቀድም ፍሊት እንዳልኩት ሶስተኛ ኢንፍራስትራክቸር ነው። አራተኛው ሲስተም ሰውም ቴክኖሎጂውም ኢንፍራስትራክቸሩም አንድ ላይ የሚያመጣ ፖሊሲ፣ ፕሮሲጀር፣ ፕሮሰስ እና አይቲ። አይቲ ላይም ወደ 50 ሚሊዮን ዶላር አውጥተናል። ዛሬ ኢትዮጵያ አየር መንገድ ሙሉ በሙሉ ዲጂታል ነው። እና እሱ ቀድም ከተራናቸው አየር መንገዶች ጋር ተወዳድረን ልናሸንፍ እንችላለን የሚል ኮንፊደንስ ያለን ይሄንን አንድ ላይ በማቀናበር ደግሞ ሌላው ትልቁ ነገር አንድ ጊዜ እንደውም የሳውዝ አፍሪካ ኤርዌይስ ሐላፊ መስሉኛል ሲኤንኤን ላይ ሁን እንደዚህ ተጠይቀው ሲናገሩ የኢትዮጵያ አየር መንገድ በነጻነት ከመንግስት ተጽዕኖ ነጻ ሆኖ ስራውን ብቻ የሚሰራ ድርጅት መሆኑ ራሱ አንድ ትልቅ አስተዋጽኦ ነው ብለዋል። ይሄም አንድ አዎ፣ ምክንያቱም በአፍሪካ ሁን ለምሳሌ ሞተው በቃ መንግስት ሲኦ እንደ ሸሚዝ ስለሚለዋወጥ ነው። እና ይሄ ኢንዱስትሪ በጣም ጥንቃቄ ይፈልጋል። በቀላሉ ስኬታማነቱ በአጭር ጊዜ ሊወድቅ ይችላል። እና ደቡብ አፍሪካ አየር መንገድ በጣም ትልቅ አየር መንገድ ነበር፣ ስኬታማ አየር መንገድ ነበር፣ ጠንካራ አየር መንገድ ነበር። ግን ያለፉት 8 ዓመታት ያየን እንደሆነ ከአንድ ዓመት በላይ የቆየ ሲዮ የለም። እና ሲለወጥ ሲለዋወጥ ሲለዋወጥ አየር መንገዱ አቅጣጫ ያጣል፣ ስትራቴጂ ያጣል። እና እሱ ትልቅ ለኢትዮጵያ አየር መንገድ ትልቅ አድቫንቴጅ ቅድም የጠቀስኩት ነው። አድማጮቻችን፣ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው። ከአቶ ተወልደ ገብረ ማርያም ጋር የተደረገው ጨዋታ ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ እኔ በሕይወቴ ማረሳው በ1998 ዓመተ ምህረት አሜሪካ እንደከፈትን ኒውዮርክ ሁኜ በመሰራበት ጊዜ ሎስ አንጀለስ ሂጄ ፕሬዘንቴሽን እሰጥ ነበር ለትራቨል ኤጀንቶች፣ ያው ኢትዮጵያ አየር መንገድ ለማስተዋወቅ ማለት ነው። እና ፕሬዘንቴሽን እንደጨረስኩኝ አንዲት አሜሪካዊት፣ ነጭ አሜሪካዊት ናት፣ እጇን አውጥታ ጥያቄ ስትጠይቀኝ ምግብ ሰርቭ ታደርጋላችሁ ወይ በረራ ውስጥ አለች። እና በቃ ፊቴ ሁሉ በጣም ተለዋውጦ በጣም እንትን ብዬ ላበላብ ሁኜ በጣም ተናድጃለሁ። ግን ኮንቴይነር ማድረግ ነበረብኝ እና በደንብ ሰርቭ እናደርጋለን፣ እንዲያውም የኢትዮጵያ ምግብ አለ፣ ምናልባት ቀምሰሹ አይሆንም ይሆናል እና ፍሪ ቲኬት ሰጥሻለሁ፣ ካም ኤንድ ጆይን ኢን ዋን ኦፍ አር ፍላይትስ ኤንድ ዩ ዊል ቢ ዘ ዊትነስ ብዬ መለስኩላት። ይሄ ክብር የሚነካ ነው። አሁን በነበረን አካሄድ የኢህአዴግ አባል ድርጅቶች ነበሩ አሉ አሁንም። እና አባሎች እዛ ኢትዮጵያ አየር መንገድ ውስጥ ያው እንትን አላቸው እና ግቢ ውስጥ ከልክያሉ። በዚህ ደግሞ ብዙ ተከስሼ ብዙ ቦታ ሂጄ አስረድቻለሁ። ይሄ የሆነበት ተቃውሞ አይደለም፣ ድርጅቱ የመንግስት ድርጅት ነው። የመንግስት ድርጅት እንደመሆኑ መጠን የመንግስት ፖሊሲ ነቅሶ እያንዳንዷን ያስፈጽማል። ምናልባትም የመንግስት ፖሊሲ ከሚያስፈጽሙና የመንግስት ስትራቴጂ በትክክል ከሚያከናውኑ ድርጅቶች በመሪነት የሚገኝ ድርጅት ነው። ነገር ግን እዛ ውስጥ ፖለቲካ መደራጀት አይቻልም። ምክንያቱም ለደጋፊ ከፈቀድኩኝ ለተቃዋሚ መፍቀዳል። እነዚህንና ሌሎችንም የአቶ ተወልደ ገብረ ማርያምን ጨዋታዎች ታደምጣላችሁ።